በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኔፍሊም ክፍል 2 የኔፍሊም ጉዳይ በስነ መለኮት ትምህርት በተለይ በኦሪት ዘፍጥረት ከሚነሱ እጅግ ጠጣር ጥያቄዎች አንዱ ነው። ሊቃውንቱም በሁለት ጎራ ተከፍለው ይከራከሩበታል። በክፍል 1 ላይ በኦሪት ዘፍጥረት ምዕራፍ 6 ላይ የእግዚአብሔር ልጆች የተባሉት የሰማይ መላእክት ናቸው፣ ኔፍሊም የተባሉት ደግሞ ከሰውና ከመላእክት የተወለዱ ፍጡራን ናቸው የሚሉትን ሊቃውንት ምልከታ በዝርዝር አይተናል። በዚህ ክፍል ደግሞ የእግዚአብሔር ልጆች የተባሉት የሰማይ መላእክት ሳይሆኑ ደቂቀ ሴት ናቸው፣ ኔፍሊም የተባሉት ደግሞ የደቂቀ ሴትና የደቂቀ ቃየል ልጆች ናቸው የሚሉትን ሊቃውንት መከራከሪያ ነጥቦች እናያለን። በዚህ የሐሳብ ክርክር ውስጥ ሁለተኛዎቹ ጎራ ውስጥ ያሉት ሊቃውንት እንደሚሉት ከሆነ በኦሪት ዘፍጥረት ምዕራፍ 6 ላይ የእግዚአብሔር ልጆች ተብሎ የተገለጹት ደቂቀ ሴት ማለት እንደሆነና ራአይት ወይም ኔፍሊም የተባሉት ደግሞ በአካል ግዙፋን በመሆናቸው ሳይሆን ኃጢአታቸው ከሌሎች ይልቅ ገዝፎ በመታየቱ ነው። ታዲያ ይህንን ሐሳብ በደንብ መርምሮ ለመረዳት ስለ አዳምና ሔዋን፣ ስለ ሴት በቃየል ልጆችና በሴት ልጆች መካከል ስለተፈጠረው መከፋፈል መመርመርና መረዳት አስፈላጊ ነው። ከአዳምና ሔዋን በመጀመር ታሪኩን ከቀደምትና ካሁን ሊቃውንት አንጻር አንድ በአንድ እንመለከታለን። አዳምና ሔዋን ከገነት ወደ ምድር መውጣት በአይሁድ በክርስትናና በእስልምና ሃይማኖት ውስጥ የሚገኝ አስተምሮ ነው። በአይሁድ አዳምና ሐቫ፣ በክርስትናው አዳምና ሔዋን፣ በእስልምናው ደግሞ አደምና ሐዋ ተብለው ይጠራሉ። የእኛ ትኩረት የሚሆነው የክርስትናው አስተምሮ በተለይ በዓለም ኦርቶዶክስ አብያተ ክርስቲያናት ያለው ምልከታ ስለሆነ እርሱን መስመር ይዘን እንጓዛለን። አዳምና ሔዋን በክርስትና አስተምሮ ቁልፍ የሆነ ቦታ አላቸው። እግዚአብሔር የሰው ልጅ ሲፈጥር የነበረው ሁኔታና ዓላማ በግልጽ የሚንጸባረቀው አዳምና ሔዋን ሲኖሩበት በነበረው ሕይወት ውስጥ ነው። በሥነ መለኮት ትምህርት ውስጥም ነገረ ድህነት የአዳምና የሔዋን ኃጢአት ከክርስቶስ የድህነት ሥራ ተቆራኝቶ የሚጠና ስለሆነ በተለይም ደግሞ በነገረ ኃጢአት ትምህርት ውስጥ የአዳምና የሔዋን ኃጢአት የሰው ልጅ የመጀመሪያው መተላለፍ ከመሆኑ አንጻር ሰፊ ቦታ ይይዛል። አዳምና ሔዋን የእግዚአብሔርን ትእዛዝ ተላልፈው ዕፀ በለስን በመብላት የመጀመሪያውን መተላለፍ ከሰሩ በኋላ በዚህ ድርጊት ተሳታፊ በነበሩት ላይ በጠቅላላ ቅጣት ተላልፏል። ከዚህ መካከል አዳም የተላለፈበት እርግማን ተጠቃሽ ነው። እንዲህ ይላል፣ የሚስትህን ቃል ሰምተሃልና ከሱ እንዳትበላ ካዘዝኩ ከዚያ ዛፍን በልተሃልና ምድር በሥራ የተረገመች ትሆን፣ በሕይወት ዘመንህም ሁሉ በድካሟ ከእርሷ ትበላለህ። እሾህና አሜኬላን ታበቅልብሃለች፣ የምድርን ቡቃያ ትበላለህ። ወደ ወጣህበት መሬት እስክትመለስ ድረስ በፊትህ ወዝንጀራ ትበላለህ፣ አፈር ነህና ወደ አፈርም ትመለሳለህ። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 16 እስከ 19። ከላይ እንደምንመለከተው ከሆነ በአዳም መተላለፍ ምክንያት የተፈጠረበት ንጹህ የሆነች ምድር ልትረገም ችላለች። ይህም ደግሞ ምድር እሾህና አሜኬላ እንድታበቅል ለኑሮም አመቺ እንዳትሆን አድርጓታል። ከዚህም በተጨማሪ አዳምም ሆነ ሔዋን ከተፈጠሩበት ጊዜ ጀምሮ ጭራሽ ሰምተውት የማያውቁት ሞት እንደሚደርስባቸው አፈር ነህና ወደ አፈር ትመለሳለህ በማለት እግዚአብሔር አምላክ ገልጾላቸዋል። ሆኖም ግን ወዲያው የደረሰባቸው ቅጣት ከገነት መባረር ነበር። ገድላ አዳም እንደሚገልጸው ከሆነ አዳምና ሔዋን ከገነት በመባረራቸው ምክንያት እጅግ ከፍቷቸው ነበር። አዳምም የቀድሞ መኖሪያቸውንና ምድርን እያነጻጸረ ለሚስቱ ለሔዋን እንዲህ ሲላት እናነባለን፣ ሔዋንንም በዚህ ዓለም ለእኛ የሆነ የእስር ቤታችን፣ የመደብደቢያ የመሰቀያ ቤታችንን ተመልከች አላት። ከመስፋት ይልቅ ምንኛ ጠባብ ነው! ከገነት ቦታዎች ይልቅ ምንኛ ድንጋያማ ነው! ከገነት ብርሃን ይልቅ በዚህ ቤት ያለ ጨለማ ከየት የተገኘ ነው? ከእግዚአብሔር ቸርነት የተነሳ በእኛ ላይ የምትጋረድ ድንኳን ከየት የመጣች ናት? ይህች መሬት በድንጋይ የተሸፈነች ናት። ያቺ ምድር ወይም ገነት ግን በአማሩ በሚጣፍጡ ፍሬያት የተሞላች የተሸፈነች ናት። አዳምም ሔዋንን በዓይኖችሽ ተመልከቺ፣ ዓይኖቻችን ሰማያውያን መላእክት ያለማቋረጥ ሲያመሰግኑ ይመለከቱ ነበር። አሁን ግን ይህን የምንመለከት አይደለም። ዓይኖቻችን ሥጋውያን ሆነዋል፣ እንደ ቀደመው የሚመለከቱ አይደሉም።
አዳምና ሔዋን ከነበሩበት አዘንበት ቂቱም ቢሆን ተስፋ ያገኙት ሔዋን የመጀመሪያ ልጇን በወለደችበት ጊዜ ነበር። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ ዘፍጥረት 3 ቁጥር 15 የሚለውን ትንቢት ቀድሞ ሰምተው ስለነበር የመጀመሪያ ልጃቸው ቃየልን በወለዱ ጊዜ ትንቢቱ የተነገረለት ዘር የተወለደ መስሏቸው ፍጹም ደስተኛ ሆኖ ነበር። የአዳምና የሔዋን የመጀመሪያ ልጅ ቃየል ይባል ነበር። ቃየል በዕብራይስጥኛ ቃዮን ሲባል ጦር የሚል ትርጉም ካለው ስር የተወሰደ ነው። ቃሉ ከደቡብ አረቢያ ቃይን የወጣ እንደሆነና ትርጉሙም ብረት ቀጥቃጭ ማለት እንደሆነ የሚጠቅሱም አሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትርጓሜ ሊቃውንት ስሙን ከግብሩ በማስማማት ሲተረጉሙት ቃየል ማለት ጥሪት ማለት ነው። ለአባቱ ለእናቱ ጥሪት ሆኖ ተሰጥቷልና አንድም ክፍለት ተጋብኦ ማለት ነው። ሲወለድ ከአባት ከእናት ደም ተከፍሎ ነውና አንድም በኩረ ቀታሊያን የነፍሰ ገዳዮች መጀመሪያ ማለት ነው በማለት ይተረጉሙታል። ከቃየል በመቀጠል የተወለደው ደግሞ አቤል ነው። አቤል በዕብራይስጥኛ ሄቤል ሲሆን ትርጉሙም እስትንፋስ ማለት ነው። አንዳንድ መተርጉማን ሄቤል የሚለው ስም ከንቱ ማለት እንደሆነ ይጠቅሳሉ። ጠቢቡ ሰለሞንም በመጽሐፈ መክብብ ላይ የከንቱ ከንቱ ሲል በዕብራይስጥ ሄቤል ሄቪልም ብሎ ይጠቅሰዋል። ይህም ደግሞ ሔዋን የኑሯን ከንቱነት ወይም ደግሞ ምናልባት ልጇ አቤል ለወደፊት የሚገጥመውን እጣ ፈንታ ስላወቀች ይህን ስያሜ እንደሰጠችው የሚያጠይቁም አሉ። የኦርቶዶክስ ተዋሕዶ ቤተ ክርስቲያን ትርጓሜ ሊቃውንት ስሙን ከግብሩ በማስማማት ሲተረጉሙት አቤል ማለት በግ ደመና ማለት ነው፣ አንድም በኩረ ምውታን ማለት ነው ይሉታል። የዓለማችን የመጀመሪያው ነፍሰ ገዳይ ቃየል ሲሆን የመጀመሪያው ሟች ደግሞ አቤል ነው። ቃየል ወንድሙ አቤልን እስከገደለበት ቀን ድረስ ሞት የሚታወቀው በሐሳብ ደረጃ ብቻ ነበር። ከአቤል ሞት በኋላ ግን በዓለም ላይ ግድያ እየተስፋፋ የነፍስ ማጥፊያ መሳሪያዎችም እየረቀቁ ሄደዋል። የአቤል ሞት ምክንያት በብዙ መዛግብት ተዘርዝሮ ይገኛል። የመጀመሪያው የጥል ወይም የቅያሜ መነሻ ከአቤልና ከቃየል ጋር የተወለዱት ሴት ልጆች ጉዳይ ነው። አዳምና ሔዋን ቃየልና አቤልን ሲወልዱ አብረው የተወለዱ ሴት ልጆች ስለመኖራቸውና የመጀመሪያው የቃየልና የአቤል አለመግባባት መነሻም ይኸው እንደሆነ የሚጠቅሱ ብዙ መዛግብት አሉ። የአይሁዶች ሚድራሽ የቃየልና የአቤል ጥል መነሻ በእህታቸው ምክንያት መሆኑን ሲጠቅስ፣ ይህንንም ከሞላ ጎደል በኦርቶዶክስ ተዋሕዶ ትርጓሚዎች ውስጥ ምሉ ሆኖ እናገኘዋለን። የኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት በኦሪት ዘልደት ወይም ዘፍጥረት ትርጓሜ ላይ እንዲህ ብለው ይጠቅሳሉ። ቃየልና ሉድ፣ አቤልና አቅሌማ መንትያዎች ናቸው። አካለ መጠን በደረሱ ጊዜ አዳም ሔዋንን ጠርቶ ልጆችሽ አደጉ እናጋባቸው አላት። እርሷም ይሁን እሺ አለችው። አዳምም እህትና ወንድም አይጋቡ የምትል ሕግ እንደምትሰራ በሕገ ንቦና ተገልጾለት ያራራቀ መስሎት የቃየልን መንትያ ለአቤል የአቤልን መንትያ ለቃየል ትሆን አለ። ቃየልም የኔን መንታ ለሌላ የሌላውን ክፉ ለእኔ እንደምን ይሆናል ብሎ አዘነ። ይህ ብቻ ግን አይደለም። በአረብኛ የተከበቡ እስላማዊ ምንጮችም ስለዚህ ጉዳይ ተመሳሳይ ነገር መናገራቸው ሁኔታውን አስገራሚ ያደርገዋል። እነዚህ እስላማዊ ምንጮች እንደሚሉት ከሆነም አዳምና ሔዋን ከቃየልና አቤል ጋር የተወለዱ መንታ ልጆች የነበሯቸው ሲሆን እነዚህ ቃየል ወይም ቃቢል እና ከአቤል ወይም ሀቢል ጋር የተወለዱ መንታ ልጆችም የጥላቸው የመጀመሪያ ምክንያት እንደሆነ ይጠቅሳሉ። ከዚህም ውስጥ ዋነኛ የሚባለው በፋክር አልዲን አልራዚ የተጻፈው አልታፍሲር አልካቢር ወይም በተለምዶ ማፋቲህ አልጋይብ የተባለው የታፍሲር ወይም የእስላማዊ ትርጓሜ መጽሐፍ ሲሆን ሌሎችም ምንጮች ይህንኑ ተመሳሳይ ነገር ይናገራሉ። አቤልና ቃየል በእህታቸው በአቅሌማ ምክንያት መጣላታቸውን ያወቀው አዳም ግን እንዲሁ አልተቀመጠም። የዚህም ሙሉ ታሪክ በገድለ አዳም ላይ ሰፍሮ ይገኛል። በወንድማማቾች መካከል የተፈጠረውን ጥል ለመፍታት አባታቸው አዳም ሁለቱም ለእግዚአብሔር መስዋዕት እንዲያቀርቡና እግዚአብሔር መስዋዕትን የተቀበለው ሰውም በእናቱ አምሳያ የተወለደችውን እና ውቢቷን አቅሌማን እንደሚያገባ ይናገራል። በዚህም መሰረት ሁለቱም መስዋዕትን እንዳቀረቡና አምላክን በንጹህ ልብና በትህትና ወደ ቀረበው ወደ አቤል መስዋዕት መመልከቱን ጠቅሷል። በሚገርም ሁኔታ ይህም ታሪክ በእስላማዊ ምንጮች ላይ ቃል በቃል በሚባል ሁኔታ ሰፍሮ እናገኘዋለን። አዳም ዘርን ለማራራቅ የአቤልን መንታ ለቃየል፣ የቃየልን መንታ ደግሞ ለአቤል መስጠቱ ያላስደሰተው ቃየል በተጨማሪ ደግሞ መስዋዕት ሲያቀርቡ አቤል ለእግዚአብሔር ክብር በማለት ከበጉ መካከል የፋፋውን ሲያቀርብ ቃየል ግን እንዲሁ አግበስብሶ በማቅረቡና በእግዚአብሔር ዘንድ ከቃየል ይልቅ የአቤል መስዋዕት ተቀባይነት በማግኘቱ
እጅግ መናደዱ በመጽሐፍ ቅዱስ ላይ ሰፍሮ እናገኘዋለን። በኋላም ወንድሙን ለመግደል መንስኤ ሆኖታል። ሆኖም ግን እዚህ ጋር አንድ ጥያቄ ያጭራል። ከቃይል በፊት ሞት በሐሳብ ደረጃ እንጂ በገሃድ አይታወቅም ነበርና ቃይል ወንድሙ አቤልን በድንጋይ መግደል እንደሚችል እንዴት አወቀ? ከማንስ ተማረው? የቅዱሳን መጻሕፍቱ ለዚህ መልስ ቢነፍጉንም ከትርጓሚ መጻሕፍት ላይ ግን መልሱን ማግኘት ይቻላል። በትርጓሚ መጻሕፍት እንዲህ ይላል፣ እያዘነ ሲሄድ ሰይጣን ከመንገድ ቆይቶ ኦ አንተ ሰው ምን ያስተክዝሃል አለው። እኔ ያላዘንኩ ማን ይዘን? አባቴ ቢያደላ በእኔ፣ እግዚአብሔር ቢያዳላ በእኔ አለው። ወንድምህን አትገለውምን? ሁለቱስ ለማን ይሆናሉ አለው። ለካ እንዲህም ያለ ነገር አለ ብሎ ከዚህ አብነት ነስቶ ገድሎታል። አንዱ ሰይጣን በሰው አምሳል፣ አንዱ ሰይጣን በቁራ አምሳል ሆነው ያያቸዋል። በሰው አምሳል የሆነው ሰይጣን ደንጊያ ወይም ድንጋይ ወርውሮ በቁራ አምሳል የሆነውን ሰይጣን ሲገድለው ያያል። ከዚህ አስቀድሞ ሞት ይወራ ነበር እንጂ የሞት መሳሪያ አልታወቀም ነበርና ለካ እንዲህም ያለ ነገር አለ ብሎ ከዚህ አብነት ተነስቶ ገድሎታል። ኦሪት ዘልደት ወይም ዘፍጥረት ትርጓሚ ምዕራፍ 4 ቁጥር 6 ገጽ 42። ከላይ የተጠቀሱትን ሁለት አንድምታዎች በእስላማዊ ምንጮች ላይ እናገኛቸዋለን። ሰይጣን ቃይል ወንድሙን አቤልን እንዲገለው እንደመከረ በታፍሲር አልቁርአን አልአድሂም ላይ ስናገኘው በሰውና በቁራ ተመስሎ እንዴት በድንጋይ መግደል እንደሚችል ማስተማሩን ደግሞ በዚሁ የትርጓሚ መጽሐፍ ላይ ሰፍሮ እናገኘዋለን። ቃይል ታናሽ ወንድሙን አቤልን ከገደረ በኋላ እግዚአብሔር አምላክ እንዲህ ብሎታል፣ ቃይል ምን አደረግህ? የወንድምህ የአቤል የደሙ ድምፅ ከምድር ወደ እኔ ይጮኋል። አሁንም የወንድምህን ደም ከእጅህ ለመበቀል አፏን በከፈተች በምድር ላይ አንተ የተረገምክ ነህ። ምድርን ባረስክ ጊዜ እንግዲህ ኃይሏን አትሰጥህም። በምድር ላይ ኮብላይና ተቅበዝባሽ ትሆናለህ። ዘፍጥረት ምዕራፍ 4 ከቁጥር 10 እስከ 12። ከዚህ በኋላ ቃይል ከአባቱና ከእናቱ ተለይቶ ሄዷል። ከዚያም በኋላ በኤዶም አንጻር ባለች ኖድ በምትባል ምድር ኖሯል። ኖድ የሚለው ቃል ዕብራይስጥኛ ሲሆን ትርጉሙም መቅበዝበዝ ማለት ነው። ይህም ምድር በግዑዙ ምድረ ፋዩድ ሲባል ትርጉሙም የፍርሃትና የድንጋጼ ምድር፣ የአሳርና የመርገም ምድር ማለት እንደሆነ የኦሪት ዘፍጥረት ትርጓሜ ያስረዳል። ይህችም ምድር ቃይል የተቅበዘበዘባት ምድር ናት። በዚህ ጊዜ አዳምና ሔዋን ሴት የተባለ ልጅ ሊወልዱ ችለዋል። ይህም በመጽሐፍ ቅዱስ ተጽፏል። አዳምም ዳግመኛ ሚስቱን አወቃት፣ ጸነሰች፣ ወንድ ልጅም ወለደች። ስሙንም ቃይል በገደለው በአቤል ፋንታ እግዚአብሔር ሌላ ዘር ተክቶልኛል ስትል ሴት አለችው። ኦሪት ዘፍጥረት ምዕራፍ 4 ቁጥር 25። ከዚህ ጊዜ ጀምሮ የቃይል ልጆችና የሴት ልጆች ተለያዩ። የራሳቸውንም ፍጹም የተለየ ሕይወትን መኖር ጀመሩ። የእግዚአብሔር ልጆች የተባሉት ደቂቀ ሴት ናቸው። ከአዳምና ሔዋን ጀምሮ ያለውን ታሪክ በደንብ ስለተመለከትን አሁን ስለ ቃይል ልጆች ወይም ደቂቀ ቃይልና የሴት ልጆች ወይም ደግሞ ደቂቀ ሴት ማየት እንችላለን። ባለፈው ክፍላችን ላይ እንዳየነው ከሆነ የክርክሩ መነሻ በኦሪት ዘፍጥረት ምዕራፍ 6 ላይ ያለው ክፍል ነው። ለማስታወስ ያህል ደግመን እንመልከተው። እንዲህም ሆነ ሰዎች በምድር ላይ መብዛት በጀመረው ጊዜ መልከ መልካም ሴቶች ልጆች ተወለዱላቸው። የእግዚአብሔር ልጆችም የሰውን ሴት ልጆች መልካም እንደሆኑ አዩ። ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ። እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣ እነርሱ ሥጋ ናቸውና ዘመናቸውም 120 ዓመት ይሆናል አለ። በዚህም ወራት ራአይት በምድር ላይ ነበሩ። ከዚያ በኋላ የእግዚአብሔር ልጆች ወደ ሰው ሴቶች ልጆች በገቡ ጊዜ ልጆችን ወለዱላቸው። እነርሱም በድሮ ዘመን ስማቸውን ያስጠሩ ኃያላን ሆኑ። ዘፍጥረት 6 ከቁጥር 1 እስከ 4። ከላይ እንዳየነው ከሆነ ቃይል በእግዚአብሔር ከተረገመ በኋላ ኖድ ተብላ በእርሱ ምክንያት ወደ ተሰየመው ምድር ሄዷል። ከዚህ ቀጥሎ የሆነውም መጽሐፍ ቅዱሱ ቃይልም ሚስቱን አወቃት፣ ጸነሰችም፣ ሄኖህንም ወለደች። ከተማም ሠራ፣ የከተማይቱም ስም በልጁ ስም ሄኖህ አላት። ዘፍጥረት 4 ቁጥር 17 በማለት ይገልጸዋል። እርሱ በዚያ እየወለደና እየተዋለደ ሲሄድ፣ ሴት ደግሞ የእግዚአብሔርን ሕግጋት እየተማረ ከአባትና እናቱ ጋር ይኖራል። በዚህም ምክንያት የሁለቱ ዘሮች ተለያይተዋል። ከላይ ያለውንና መከራከሪያ የሆነውን ጥቅስ የዚህ ምልከታ ተከታዮች እንዴት እንደሚተረጉሙት እንመልከት። እንዲህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ መልከ መልካሞች ሴቶች ልጆች ተወለዱላቸው። የዚህ ትርጓሜ ፊት ለፊት እንደሚታየው ነው። በመጽሐፈ ሄኖክ ትርጓሜ ላይ ይህን ሲገልጸው ቃኤል አቤል ከሞተ በኋላ ሉድንም አቅሌማንም አግብቷቸዋል ይላል። ከሁለቱም ልጆችን ወልዷል። የሰው ልጆችም
እንዲሁ ሊባዙ ይችላል። የእግዚአብሔር ልጆችም የሰውን ሴቶች ልጆች መልካሞች እንደሆኑ አዩ። ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ። በትርጓሜ መጽሐፍ ላይ እንዲህ ብሎ ይተረጉማል። ደቂቀ ሴት ወይም ደግሞ የሴት ልጆች ከሴት ርቀን ንጽህ ጠብቀን በደብረ ቅዱስ እንደ መላእክት ቅዱስ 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 እያልን ፈጣሪያችንን እያመሰገንን እንኖራለን ብለው ተሳሉ። ለጊዜው ከሴት ራቁ፣ ንጽህናቸውን ጠበቁ። የመላእክት ሩፋት የአጋንንት ኃጢአት ተገለጠላቸው። እንደ መላእክት ቅዱስ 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 እያሉ በደብረ ቅዱስ ፈጣሪያቸውን ሲያመሰግኑ ኖሩ። ከዕለታትም አንድ ቀን ደቂቀ ቃየል ወንዶችም ሴቶችም በወገባቸው የወገብ ድባ እያሰሩ ሀፍረታቸውን አውጥተው እንደ አለሌ ሲንጠላጠሉ አይተው በሐጸ ዝሙት ተነደፉ። ከዚያም ኑ እንደባለቅ፣ ሚስት እናግባ፣ እንውለድም ተባብለው ወርደው ቀርተዋል። እንግዲህ ለኃጢአት ከወረዱ ዘንድ በዚያው ተሰባስበው ቀርተዋል። ሆኖም ግን በቀድሞ ግብራቸው የሴትን ልጆች ደቂቀ ሴትን መላእክት ብሎ ጠርቷቸዋል። በግዑዙ የሰማያት ልጆች መላእክት ተብሎ በመጽሐፈ ሄኖክ 2:2 ላይ የተገለጸው በአንድምታ ሲተረጎም የሰማያት ልጆች እነርሱን አይተው ወደዷቸው፣ መላእክትም የተባሉ ደቂቀ ሴት ናቸው። የግብፅ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንትም ቢሆኑ በዚህ ይስማማሉ። ኦሪት ዘፍጥረትም በተረጎሙበት መጽሐፋቸው አቡነ ታድሮስ ያዕቆብ የእግዚአብሔር ልጆች ተብሎ የተተረጎመው ቤን ኤሎሂም የሚለው ቃል በቀጥታ የሰማይ መላእክት ተብሎ እንዳይተረጎም ሲያስረዱ ሶስት ምክንያቶችን በዝርዝር ይጠቅሳሉ። አንደኛ፣ ቤን ኤሎሂም የሚለው ቃል በሰባዎቹ ሊቃናት ትርጉም ላይ በግሪክ ቋንቋ አንጀሎስ ተብሎ ተተርጉሟል። ይህም ሲተረጎም መልእክተኛ ማለት ሲሆን የእግዚአብሔር ልጆች የተባሉት መልእክተኞችም ከሰዎች ልጆች ጋር የተጋቡ የእግዚአብሔር አገልጋዮችን ሊጠቁም ይችላል። ሁለተኛ፣ ታላቁ የቤተ ክርስቲያን አባትና የትርጓሜ ሊቅ የሆነው ቅዱስ አውግስጢን እንደሚለው ከሆነ በጊዜው አንዳንድ አፈ ታሪኮች በጣዖት አምላኪዎች ዘንድ ተሰራጭተው ነበረ። እንደ አፈ ታሪኮችም ከሆነ አንዳንድ መናፍስት ሴቶችን ይደፍሩ ነበር ተብሎ ይወራ ነበር። ሆኖም ግን ይህ ለእግዚአብሔር መላእክት አይሰራም። ሐዋርያው ቅዱስ ጴጥሮስ እግዚአብሔርስ መላእክቱን እንኳን ቢሆን በድለው አራራላቸውም፣ የሚነድድ እሳት ወዳለበት የደይን ስቃይ ጣላቸው እንጂ ሊኮነኑ በደይን ስቃይም ሊኖሩ አሳልፎ ሰጣቸው፣ ሁለተኛ ጴጥሮስ ምዕራፍ 2 ብሎ የገለጸውም ከሰማይ በመውረድ ከሰው ልጆች ጋር በኃጢአት እንደወደቁ ለማሳየት ሳይሆን የሰው ልጅ ከመፈጠሩ በፊት በትዕቢት ተነሳስተው ኃጢአት እንደሰሩ ለማጠየቅ ነው። ሶስተኛ፣ ይህ የእግዚአብሔር ልጆች የሚለው አገላለጽ በአክዊላ ትርጓሜ ላይ የሚገኝ ሲሆን ይህም በመዝሙር ዳዊት እኔ ግን እላለሁ አማልክት ናችሁ ሁላችሁም የልዑል ልጆች ናችሁ መዝሙር 82 ቁጥር 6 ተብሎ እንደተጠቀሰው አማኞችን የሚጠቁም ነው። በሌላ አገላለጽ በቅዱሳን መጽሐፍት የእግዚአብሔር ልጆች ተብሎ ሲገለጽ እንደ መላእክት ያለ ኑሮ ሊኖሩ ይገባቸው የነበሩትን ደቂቀ ሴትን ይጠቁማል። እነርሱ ግን በቃየል ልጆች ውበት ተስበው በኃጢአት ወደቁ። በተጨማሪም እነርሱም በድሮ ዘመን ስማቸውን ያስጠሩ ኃያላን ሆኑ ዘፍጥረት 6 ቁጥር 4 የሚለውን በትርጓሜ ሲፈቱት በኃጢአት እጅግ ከመበከላቸው የተነሳ ፍጹም አረመኔዎች መሆናቸውን ያሳያል። በመጽሐፈ ሄኖክ ትርጓሜ ላይም በስግብግብነት ተይዘው ምግብ አልበቃ እንዳላቸው እናትና አባቶቻቸውን እንደበሉ ከዚያም ደግሞ እርስ በርስ እስከ መባላት እንደደረሱ አብራርቶ ይናገራል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።